መምህር ዘመርኩን በዛሬው ዕለት አንድ አስገራሚ ሰበር መረጃ ማውጣቱ ተነግሯል። እንደ አውሮፓውያን አቆጣጠር በ2019 ዓ.ም ለጠቅላይ ሚኒስትር ዶክተር አብይ አህመድ ተሰጥቶ የነበረው ሽልማት ጀርመን ማንሳቷን ገለጸች። የሄንሰን ክፍለ ሀገር የሰላም ሽልማትን ጀርመን ማንሳቷን መግለጿ ተነግሯል። እነንም ተመልክቶ ሰፋ ያለ መረጃ ይዘናል ወደናንተ የምናደርሳችሁ ይሆናል። ወለጋ ነቀምት ከተማ በሙስሊሞች መካከል በተፈጠሩ ግጭቶች መንግስት ከፍተኛ ኃይል ተጠቅሞ እየተነገረ ነው። በተለይም ፖሊሶች ከነጫማቸው መስጊድ ውስጥ ገብተው ከፍተኛ የሆነ ድብደባ መፈጸማቸው ታውቋል። እነንም በተመለከተ ዘርዘር ያለ መረጃ ይዘናል ወደናንተ የምናደርሳችሁ ይሆናል። በለገጣፎ መኖሪያ ቤታችንን አናስፈርስም ያሉ ሰዎች በጸጥታ ኃይሎች በተተኮሰ ጥይት መጎዳታቸው ተሰምቷል። የአዲስ አበባ ከተማ አስተዳደር ፕላንና ልማት ኮሚሽን በነነዊ ጾም ጥቁር የለበሱትን ኦርቶዶክሳውያንን ከስራ ገበታቸው ማገዱ አነጋጋሪ ሆኗል። መንግስት ከጥቂት ቀናት በፊት ስንዴን ኤክስፖርት ማድረግ ጀመርኩ ቢልም ነገሩ ግን ሌላ ነው እየተባለ ነው። በስንዴ እጥረት የዱቄት ፋብሪካዎች መዘጋት ሊጀምሩ እንደሆነ ታውቋል። ይህም በአሁኑ ሰዓት እጅግ አሳሳቢ ደረጃ መድረሱን የፋብሪካ ባለቤቶች እየተናገሩ ይገኛሉ። እሱንም በተመለከተ ዝርዝር ያለ መረጃዎች ይዘናል። አማርኛ ቋንቋን በተመለከተም ያገኘነው መረጃ አለ። የአማርኛ ቋንቋ የአፍሪካን ቋንቋ ለማድረግ ከፍተኛ የሆነ ስራ ሊሰራ እንደሆነ ታውቋል። እሱንም በተመለከተ ሰፊ ዘርዘር ያለ መረጃ ይዘናል ወደ እናንተ የምናደርሳችሁ ይሆናል። አድማጮቻችን እስከ ፍጻሜ ድረስ አድምጣችሁ ሀሳብ አስተያየታችሁን እንድሰጡን በአክብሮት እየጠየቅን መረጃዎችን ከዚህ እንደሚከተለው ወደ እናንተ የምናደርሳችሁ ይሆናል። የአዲስ አበባ ከተማ አስተዳደር ፕላንና ልማት ኮሚሽን እንዲሁም የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮም ጥቁር ልብስ ለብሰው የነበሩ ኦርቶዶክሳውያንን ከስራ ገበታቸው ማገዱ ተሰማም። ቅዱስ ሲኖዶስ ጾመ ነነዌን በማስመልከት አስተላልፎት በነበረው አዋጅ መሰረትም ምዕመናን ከጥር 29 ቀን እስከ የካቲት 1 2015 ዓ.ም ድረስ ለሶስት ቀናት ኦርቶዶክሳውያን ጥቁር ልብስ ብቻ እንዲለብሱ ማዘዙ ይታወሳል። ይህንን ትዕዛዝ በማክበር ጥቁር ልብስ ለብሰው መስሪያ ቤታቸው የተገኙ የአዲስ አበባ ከተማ አስተዳደር ፕላንና ልማት ኮሚሽን እንዲሁም የአዲስ አበባ አስተዳደር የመሬት ልማትና አስተዳደር ቢሮ ሰራተኞች ከስራ ገበታቸው መታገዳቸው ተሰምቷል። በጥር 29 2015 ዓ.ም ጥቁር ልብስ ለብሰው የነበሩት በቁጥር 20 እስከ 30 የሚደርሱ ሰራተኞች ወደ መስሪያ ቤታቸው አትገቡም መባላቸው ተከትሎ የነበረውን አለመግባባት በሶሻል ሚዲያ ሀሳባቸውን ገልጸው የነበሩ ሲሆን በቀረጻው ላይ ፊት ለፊት የነበሩት ሶስት ሰራተኞች ከስራ ገበታቸው መታገዳቸው ተሰምቷል። የአዲስ አበባ ከተማ አስተዳደር የመሬትና ልማት አስተዳደር ቢሮ ሰራተኞች የሆኑት ወይዘሮ በለጡ ዘለቀም ጥቁር ልብስ የመልበስም ሆነ ሀሳባቸውን በነፃነት የመግለጽ መብት እያለን ቢሆንም የመስሪያ ቤቱን ገጽታ አበላሽታችኋል፣ እንዲሁም ከተሰጠሽ ኃላፊነት ውጭ ተንቀሳቅሰሻል ተብዬም ያለምንም ጥፋት በትናንትናው ዕለት የካቲት አንድ ቀን ተጽፎ የተዘጋጀ የእገዳ ደብዳቤ ተሰጥቶኛል፣ ከስራ ገበታ ታግጃለሁ ስትል ገልጻለችም። የአዲስ አበባ ከተማ አስተዳደር ፕላንና ልማት ኮሚሽን ሰራተኞች የሆኑት ወይዘሮ ሙሉ አያሌውና ወይዘሮ የትና የተሾመ እንደገለጹት የፕላንና ልማት ኮሚሽን ሰራተኞች ድልደላ ፈተና በዛሬው ዕለት ስለነበር ፈተናውን ለመውሰድ በመፈተኛ አዳራሽ ውስጥ ቢገኙም ታግዳቸዋል ተብለው ሳይፈተኑ መቅረታቸውና ከስራ መታገዳቸውን አያይዘው ገልጿል። በለገጣፎ መኖሪያ ቤታቸውን አናስፈርስም ያሉ ሰዎች በጸጥታ ኃይሎች በተተኮሰ ጥይት መቁሰላቸው ተነገረም። በቅርቡ በተመሰረተው ሸገር ከተማ በተካለለው ለገጣፉና ለግዳዴ አካባቢ መኖሪያ ቤታችን አናስፈርስም ያሉ ሰዎች ከኦሮሚያ ፖሊስ በተተኮሰ ጥይት ቆስለው ወደ ሕክምና መወሰዳቸው የአይን ማኞች ገልጿል። ለግጣፉ ልግዳዴን ጨምሮ በሸገር ከተማ ስር በሚገኙ ስድስቱም ክፍለ ከተሞች ህገወጥ ነው በሚል እየተካሄደ የሚገኘው ማንነትን መሰረት ያደረገም የመኖሪያ ቤት ፈረሳ ዛሬም እንደቀጠለ መሆኑ ተሰምቷል። በለገጣፉ ለግዳዲ ልዩ ስሙ 44 ማዞሪያ ተብሎ በሚጠራው አካባቢ ዛሬ የካቲት 14 2015 ዓ.ም ከማለዳው ጀምሮ በቤት አፍራሹ ግብረ ኃይልና ቤታችንንም አናስፈርስም ባሉ ነዋሪዎች መካከል ግጭት ተፈጥሮ አርፍዷል።
بزين بيت آفراش غبر هايلو عجبو يمين كساكسو يو أورميا ساتت هايلوش با كفتو تاكسو هلا سووش قوسلا وده كمنا موسداتشون يا عين امانيوش غل سوارم يا ساتت هايلوش كاك قوسلوا اچو سووش بيت جماريم قطراتشون بولي التاوك بركات تاسووش آفنو وده پوليس تابيا موسداتشو تنگروالم باتش اماري منواريو چو باز اتطاهيلوش تاگدو يراسا چون بيت ايا فرسوم فيدو اندي كرسوم الدرگا چونم يه اين مانيوش غل سوالم بازيم كفلا كتما منو رايبت يفرس بات چون سووش گودانا لأي كميور كو بميل بابيتاچو ياستقللو يه اورميا بير تولاجوش يه آسرام مستشبر قطات با كفلا كتما استراد درو انده تتقلب بات چو تسم توالم لمن بيت يفرس بات چون سوچ آستقللا چو بميل يه تتقلب بات چو آسرام مستشبر قطات بميلشا تقدو مكفلا چوم تسم توالم ودكت اي مرجع سن تلال فارماج اوچاچن دوكتر عبي با جرمن منگستان ما كانينت تسطو تيان برو شلماتون انده تنت اك تسمم با تلايم با اهون سات با آگرهون يتاون تكتلو با تلايم دوكتر عبي استراد درم يا تلايو هوكتوش مكنيات هونال بميلون اينن شلمات اندينت اك يتدرگو اند اوروپا اوان اقوت اتر با خودتشي اسرازت انيام تمرت لأي ايتوپياو تقلائي منستر دوكتر عبي احمد تاسطو تيان برو يهنسن كفل هاگر يا سلام شلمات اند غناتايتو اند تنت اكنام اند توسدبت جرمن يالو يه شلمات شلامي درجت ماستاوكو تسمتوال ونوم جن بزي قداي كا ايتوپيا من قصبا كل اسكاون من ماينت ملاش اندال تسطة تاوكوال سيل ممير زمركون باكالة بمعبراي ميديا اگارتوال بازاري ولد تارماج اوچاچن بنكم تكتما اكبابيم كفتن يهوانا ود راتوست قبتو مكويتاچو تاوكوال باتلايم وهابيان انفل جنبلو مسجدوست تاكاومو ياسموتن ينبرو ياسلمنا تكتاوش لايم پوليس كفتن يهوانا يهيلم ارمجا موسدو تاوكوال باتلايم پوليس كننج عمو مسجدوست قبتو دبدبو نال سيلو مناغراتشو تسمتوان وهابي ياسلت اللي بالوت تاقزو ان مفتي حاجو امر اندرس لاي مفنقل مجلس يادر رغ بودن نو بميل بفلسوما انك ابلن بلو تاقامو يوتوتن بار مسلموش لاي كفتن يايلر مجا اندتو سرباتشو تسمتوان تاقنات بفيتم بكمبولچا تمس عسا يون تاقامو مننساتو نام هزبوم تاك عمون عسامتو بسلام مقباتو يتاوك علم ودك اتاي مرجاسن تلال فارماج وچاچن كاكنات بفيت منقست سندين اكسپورت مادرق جمري اللو بيلم بادوك اتفابريكوش كفتن يوغن يسندي اترات مكستو تاوك علم يه پاستان نام كوراني عمراج فابريكوش يسندي مرت اترات قد مونال بزيم سرال ماكوم تاقد دنال سيلو لأفيم راديوش مقلس اتشو تسامتو علم የዱቄትና የዱቄቱት አምራች ማህበር ፕሬዝዳንት የሆኑት አቶ ሙልነ ለማ እንደተናገሩት ከሆነ ስንዴ ባሁን ወቅት ኮንትሮባንድ ሆኗል ማንንም እንደፈለገ መግዛትም ሆነ መሸጥ አይችልም ሲሉ ገልጿል መንግስት ለኤክስፖርት የሚሆን ስንዴ ለማግኘት ሲል ዩኒየኖችን ብቻ እንዲገዙ ፈቀደ ለዱቄት አምራቾችም በዩኒየን በኩል ታገኛላችሁ ተባለ በኋላም 12 ባለሀብቶች ተመርጠው ወደ ስራ ገቡ ዱቄት አምራቾች ግን ስንዴ ሊያገኙ አልቻሉም ሲል ጥሬታቸውን አሰምቷል የችግር ከተፈጠረ ሁለት ወራት አስቆጥሯል የሚሉት አቶ ሙልነ አምራቾችም በእጃቸው ያለውን ስንዴ እየቆጠቡ ሲጠቀሙ ቆይተው አሁን ላይ ስራ ማቆም ደረጃ ላይ መድረሳቸውን ገልጿል በዚህም በዳቦ ላይ የሚስተዋለው ጭማሪ እንዳለ ሆኖ 1 ኪሎ ግራም መኮረኒ ከ40 ብር ወደ 80 ብር ከፍ እንዲል አድርጎታል ሲሉም ገልጿል እንደ አቶ ሙሉነ ገለጻ ባሁን ወቅትም ስንዴ እንደ ኮንትሮባንድ ተቆጥሮ በኬላዎች በፍተሻም እየተያዘ ነው በዚህም አምራቾች ገዝተው መጠቀም አይችሉም በአንዳንድ አካባቢዎች መጋዘን ላይ ስንዴ የተገኘባቸው ዱቄት ፋብሪካዎችም ሆነ ነጋዴዎች በህገወጥ መንገድ ግብይት ፈጽማቸዋል በሚል ወከባ እየደረሰባቸው መሆኑን ገልጿል በመሆኑም ከሁሉም በፊት የሀገር ውስጥ ፍላጎት ማሟላት ይቀድማል ችግሩን ለመፍታት መንግስት ትኩረት ሰጥቶ መስራት አለበት ሲሉ አቶ ሙልነ ጠይቀዋል አማራኛን የአፍሪካ ህብረት ስራ ቋንቋ በማድረግ የኢትዮጵያ ብቻ ሳይሆን የአፍሪካ ማድረግ ይገባናል ስትል ራህማን ኪታ ገለጸች በአፍሪካ ህብረት ጉባኤ ላይ ለመታደም የመጀመሪያው የኒጀር ዜግነት ያላት የፊልም ባለሙያ ራማቶ ኪታ አማራኛ የአፍሪካ ህብረት የስራ ቋንቋ በማድረግ የኢትዮጵያ ብቻ ሳይሆን የአፍሪካ በማድረግ አፍሪካውያን እንዲያውቁት ማድረግ ይገባል ስትል ገልጻለች እቺ የፊልም ባለሙያ
የፊልም አዋርድን ያሸነፈች ሲሆን በስራዎቿ ዙሪያም ለጋዜጠኞች ማብራሪያ ሰጣለች። የፊልም ጻፊ ዳይሬክተር ፕሮዲውሰር የሆነችው ራማ ቶኪታ በአማርኛም የአፍሪካ ህብረት የስራ ቋንቋ እንዲሆን በአደባባይ ጥረት የጀመረችው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር በመነጋገር መሆኑን አብራርታለች። በቅርቡም ይፋዊ ደብዳቤ ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማስገባቷን ገልጻለች። በተለይም አውሮፓ ሀገራት የታየላት የጋብቻ ቀለበት የተሰኘው ፊልሟ በፊልም እይታ ማጠናቀቂያዋ ላይ የተሳታፊዎችን ስምና ምስጋናዋን በምትገልጽበት ቦታም ጽሑፉን በአማርኛ ቋንቋ በማስፈር ቋንቋውን በዓለም አቀፍ ደረጃ ለማስተዋወቅ ጥረት እንዳደረገች ገልጻለች። በዓለማችን በርካታ ቋንቋዎች አሉ። ቢሆንም የራሳቸው ፊደል ገበታ የታደሉ ጥቂት ቋንቋዎች መካከል አንዱ የሆነው አማርኛ ቋንቋ ነው። የአፍሪካ ህብረት የስራ ቋንቋ መሆን ይገባዋል። ይህንንም ማድረግ ስንችል የኢትዮጵያ ብቻ ሳይሆን አማርኛ ቋንቋ የአፍሪካ ሀብት መሆን ይችላል ስትል ራማ ቶኪታ አብራርታለች። አድማጮቻችን ለሰዓቱ ያዝናቸው መረጃዎች በዚህ ፈጸምን። ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ድረስ በያላችሁበት የዓለም ስፍራ ሁሉ ሰላም፣ ፍቅር፣ አንድነት ከእናንተ ጋር ይሁን።